የዋሎ ሚኒስቴሮታ ገባስ ጀልቀባ የሮሰርባ መሚርገነሙማ ወራነ ካበ ኢትዮጵያ ትገገፈ ማጅሩን ወልቀበቴ ቆረኖ ኢታ ሚርገነሙማ ታሲሱ ፉንዳኤ ሆጅት ገሉን ሳከን ያደተሙዳ ሁምኒ ዋሎ ኩኒስ ኢታ ሚርገነሙማ ፉልባና ሃን ገቢቶቴ ሰኩማ ለማፍቁዳ ፉራ ኦተሚ ቆረቹን ገባሰ ቆረኖ መርሳቶ ኩፋ ኢፎም ሲጅራ ቆረኖ ከነረቲስ ኦጌጂን ኢበቶኩ ፊሻን ተሚሰዴት ገሬ ኩዳቶኩን ሁንዳኡን ቆረኒቸ ገጌሳ ትሩ ኢፍሳሜራ ኢታ ሚርገነሙማ ናኖ ትግራይ ትራ ኦተሜ ሰበበናንቺ ገሬ ሾሮር ጌሳ ቀበሜ ጅሩፍ ከን ሂንገጌ ፈምኔ ተኡፊ ቆረንቺ ሀርግ ጫሉ ናኑ አማራ ፊ አፋሪቲ ገጌ ፈሙን ሂማሜራ ቡአን ቆረኖ ከናስከን ቆጳይ ናኑ ሌላ ማኔቲ አዋለ ጁምላን አርገመን ወዴፈኑ ሰነዳፊ ቪዲዮን አከሱመስ ጅራቶ ተናንቻራ ተኡ ዴታ ሚኒስትር ሀቃ ኦቦ ፍቃዱ ጸጋ ኤረኒሩ በነዚህ ቦታዎች ላይ 2831 ሰዎች መሞታቸውን ናኑ ከነከይሰት ነሞን ኩማላ ማፊዲ በሰደቲ ፊ ሶዶሚቶ ኮዶአኒሩ አከሱመስ ለሚሌን ኩማቶ ኮፊዲ በሰዲ ፊ ኩደሸን ረት ሚዳ ቃማ ጭማ ጌሲሱን ነሞታ ዲባፉሪ ፊ ሸንተሚ ለመረት ደሞ ሰርበሚን ሰምርገነሞ ማደራን ሃማተ ይከቀብሲሴራ አከሱመስ ነሞታ ሶዶሚጃ አስፑቴኒ ሳኒ ደበሙ ቆረኖ ራወተም ምርከናኤራ በርቺናኖ ለከነቲ ሰርበም ምርገነሞ ማደራን ሃማ ለሚሌ ረት ይገጊሲ ደበለቴ ሳሚቸ ቀቢኛ ኦጌይን ዱርፈሜራ ኦቹስ ዱበተም ይጅራ በድብረት ላይ ከደረሰው ጉዳትም አንጻር የተጠራውን ያህል 26334 በላይ ቤቶች መቃጠላቸውን ሚዳ ቀበኝ የረት ከቀበን ማነን ኩምኒ ዲግደም ይጃፊ ዲበሰዲፊ ሰደም ያፉር ጉባቹፊ ሚዳን ኩንታል ኩምኒ ዲቢ ሰደቲፊ ኩምኒ ጃተሚሸኒ ኦል በርበዳው አከሱማስ ሳማሙ ሆሪን ዳቢ ኩምኒ ዲቢ አፉሪፊ ኩምኒ ኩዳቶኩ አጄፈሙ ፊ ሳማሙ ከነማለስ ማን ሸቀጣ ሱቂ ኩማ ዲግደም ሰደቲፊ ዲበሸኒፊ አፉርተሚ አፉር ረት ሚዳን ከቀቡፊ ቡፈታሌፊ ሆስፒታሎኒ ኩማላማፊ ዲበሸን በርበዳውስ ቆረኖ ከናምርከናይ ከነመለስ ሚዳን ገርችራ ወቴ ከሩራን ከንዴ ገረሚፊ አጀጀ ሆገንቶ ተገርቻን ተኡ ከንፍሰሜ ሙተኡ ሚዳን ገርች ደቀብሲሴ ጢንሰሙ ለሚሌ ሚዱ ሃለደንደኡን ተኡ ሂማሜራ አብዛኞቹ ግድያዎች ይፈጸሙ የነበሩት በጎዳና ላይ በመንገድ ላይ መሆኑ አጀቻን ሄዱን ገርቻራ ወተመንስ ዳን ዲረት ተኡ ሳቲን እርጋ አጀቻራ ወተሜ ሬፍ አከሂንካን ኡርከማ አከቱራኒፊ ሬፍ አከከው ሄየመከና ካንቱራን ሆገንቶ ተካንቱራን ተኡ ኢሳ አከሱማስ ሆገንቶን ኩነን ያክኩን አከራወተም ሾሮላና ቀባቹ ከነስከሮራራዋቻ ትሩ ቆረንቻ ምርከኔ ሲነራ ገሬ ሾሮርከሳ ቲፒኤልኤፍ ገሬን ተኤዱን ፋን ዱበርቶታ ጉዴዲራ ዱበርቶታ ኡልፋው ሶሂነፊን ድርቂሲሱን ጉዴዲራ ኢጆሌ ሳኒራቲስ አጀቻ ሱካኔሳ ራዋቴ ጀዳሜራ የሚደፈሩት ሰዎችም ነሞን ጉዴደማን ሃል ኡምሪ ሳኒ ካን ሂንኢላለምኔፊ ጎንኩማ ጅሬኛፊ አዳ ኢትዮጵያኖታ አላ ካንተ ዱበርቲ ኡምሪ ሳኒ ወጋ ሰደተማ ተአማነ አመንታ ክርስቲያና ከሰት ካን ጉዴደማ ቱረን ሃዳፊ ኢልሞን የሮቶኮት ካን ጉዴደማን ዱበርቶን ኡልፋጅ አጃሃ ሃንገ ሰደቲ ጅራን ካን ጉዴደማን አከስማስ ዱበርቲን ኡልፋጅ አሰገሊ ጉዴደሙን አችማት ዴኛን ዲረዮቴ ሲጀላ አጄስነጀቹን አኩሜሽን ዴሴን ዲረታናን አጄሱ ሳኒ ምርከናኤራ ኮሚሽኒ ፌደራላቲ እቲ አናን ኮሚሽነራ ዘላለም መንግስቴ ገመሳኒቲን የኪ ገርችራ ወቴ እኙማ ኢትዮጵያ ኖታን አለተው ይፍሱን ወቺ ገርችራ ወቴ ገራጀቡማ አከገርሲሱ ካሰኒጅሩ ኩስ መንፈስ መቸስ የተጠናወተው ሰው ካልሆነ ባይምሮ መታወክና ያካል ጉዳት ያላቸው ሰዎች ሳይቀር በጅምላ ግድያ ሰለባ ሆኗል ነመፈያን ቀምኔፊ ሰሙን ኢሳ ሂንሆጀን ዮተ ኤመሌ ነሞ ተረኮጥን ሰሙ ቀበኔፊ ቃማሚ ደምቶን ኦሶሂናፊን አጄቻ ጁምላ አፍሳጥ ለማኒሩ ኩኒላ ኮፍሰኑት ኢረገኝ እዶኑት ሂንገይን ዮ ደበላሜ ከነስ ጫሉ ደንዳ ገሪች እዶዋን ሃንግ አማ ወይረሬ ጅሩፊ እዶዋን ገሪቻን ገዲፈማዮ ደበላማን ላኮፍሲኩን ደበሉ ደንዳ ሁምኒዋሎ ሚኒስትሮታ ቃሞሌ ለሚሊረቲ ሚጣማጊ ሲሰንጋፈቺ ሱፍ አከወጀቱስ ኢፍሴራ